بسم الله الرحمن الرحيم. يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. واعلموا أن فيكم رسول الله، لو يطيعكم في كثير من الأمر لعنتم، ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان، أولئك هم الراشدون. فضلا من الله ونعمة، والله عليم حكيم. وإن طائفتان من المؤمنين اقتتلوا فأصلحوا بينهما، فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله، فإن فاءت فأصلحوا بينهما بالعدل وأقسطوا، إن الله يحب المقسطين. إنما المؤمنون إخوة فأصلحوا بين أخويكم، واتقوا الله لعلكم ترحمون. الحمد لله، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا، እናንተ በአላህ በመልእክተኛውና በመጨረሻው ቀን የምታምኑ ሰዎች ሆይ፣ ኢንጃአኩም ወደ እናንተ ቢመጣ ፋሲቁን አፈንጋጭና ወንጀለኛ የሆነ ሰው፣ የጠባይ ችግር ያለበት ሰው፣ ቢነበኢን ወሬ ነገር ይዞ ቢመጣ ፈተበየኑ ምንም ከማለታችሁ ምንም ከማድረጋችሁ በፊት ቀድማችሁ አረጋግጡ፣ ይህ ነገር ትክክል ነው አይደለም በሉ። አንቱሲቡ እንዳትጎዱ፣ ቀውመን ሰዎችን፣ ስለ እነሱ ወሬ የመጣላቸው ሰዎችን አቋም በመያዝ እንዳትጎዷቸው። ቢጀሃለቲ እውነቱ የቱ ጋ እንደሆነ ሳታውቁ ሳታረጋግጡ ባለማወቅ ስለ እነሱ ፍርድ በመስጠት እንዳትበድሏቸው። ፈቱስቢሑ ትሆናላችሁ፣ አላማ ፈዓልቱም ወሬ ሰምታችሁ ብቻ በወሰዳችሁት እርምጃ ባደረጋችሁት ነገር ትሆናላችሁ፣ ኋላ ላይ ናድሚና የምትጸጸቱ ትሆናላችሁ። ቀድሜ ባረጋገጡ በተረጋጋሁ ትላላችሁ። መቆጨት በማይጠቅምበት ጊዜ ወንጀል ላይ ከወደቃችሁ በኋላ፣ ከሰው ከተጣላችሁ በኋላ፣ የሰው ስም ካጠፋችሁ በኋላ ወዕለሙ እነሆ እወቁ፣ አነ ፊኩም ረሱለላህ በእናንተ ውስጥ በመካከላችሁ የአላህ መልእክተኛ አሉ። ለው ዩጢዑኩም እሺ ቢላችሁ መልእክተኛው፣ ፊ ከሢሪን ሚነል አምሪ በብዙ እናንተ በምታቀርቧቸው አስተያየቶች ተስማምቶ እሺ ቢላችሁ፣ ለዐኒቱም
ትቸገሩ ነበረ። እናንተ የምታቀርቡት ሐሳብ በእናንተ በራሳችሁ አመለካከት ነው። መልእክተኛው ደግሞ የአላህ መልእክተኛ ናቸው። የሚበጃችሁን እሳቸው ነው የሚያውቁት። ወላኪነላህ ነገር ግን አላህ ሐበበ ኢለይኩም ልኢማን በአላህ በመልእክተኛው ማመንን እናንተ ዘንድ የተወደደ አደረገ። አላህና መልእክተኛው ያሏችሁን ትሰማላችሁ። አላህና መልእክተኛውን እንዲህ በሆነ እንዲህ በሆነ አትሉም፣ ኢማን ስላላችሁ። ወዘየነሁ ፊ ቁሉቢኩም ልባችሁ ላይም ኢማንን አጌጠው አሳመረላችሁ። ወከረሀ የተጠላም አደረገ ኢለይኩም ወደ እናንተ እናንተ ዘንድ አልኩፍራ በአላህ መካድን በመልእክተኛው መካድን። ወልፍሱቃ ከበባድ ወንጀሎችን መስራትን መዋሸትን። ወልዕስያና ከከበባድ ዝቅ ብለው ያሉ ሌሎችን ወንጀሎችን አመፅን እምቢ ማለትን። አላህ እናንተ ዘንድ የተጠላ አደረገው፣ ኢማንን ልባችሁ ውስጥ ተወዳጅ አደረገው፣ ኩፍርና አመፅን እናንተ ዘንድ የተጠላ አደረገው። በዚህም መልእክተኛውን መታዘዝ የእናንተ መለያ ሆነ። ኡላኢከ ሁሙ ራሺዱን ከላይ የተገለጸውን ባህሪ ያሟሉ እነዚህ የተቀኑ አላህ ተባረከ ወተዓላ ያቃናቸው የመራቸው ናቸው። ይሄም የሆነው ፈድለን ሚነላሂ ወኒዕመ ከአላህ ተባረከ ወተዓላ በሆነ ችሮታና ጸጋ ነው። መልእክተኛውን መታዘዝ ልብ ውስጥ ኢማን መወደድ፣ የኢማን ውዴታ መኖር፣ ኩፍርን መጥላት፣ ይሄ አላህ ጸጋ ነው። አላህ የወደደው ሰው ኒዕማውን ያደለው ሰው ኢማንን ይወዳል፣ መልካም ስራን ይወዳል፣ ወንጀልን ኩፍርን ይጠላል። ወላሁ ዓሊሙን ሐኪም ጌታ አላህ ጥበበኛና ሁሉን አዋቂ ነው። የጠመመው ጠማማው ማን እንደሆነ ያውቃል፣ ዝም ይለዋል። የተቃናው መቃናት የሚገባው ማን እንደሆነ ያውቃል፣ ያግዘዋል። ሐኪም በንግግሩ በፍርዱ ሁሉ ጥበበኛ ነው። ያለ ምክንያት አላህ አንዳችን ነገር አያደርግም። ወኢን ጣኢፈታን ሁለት ጭፍራዎች ቡድኖች ሚነል ሙእሚኒን ከሙእሚኖች የሆኑ ይቅተተሉ ሚገዳደሉ ቢጣሉ ፈአስሊሑ በይነሁማ እናንተ አማኞች ሆይ ሁለቱ የተጣሉ ጭፍራዎችን አስታርቁ፣ ችግራቸውን አስተካክሉ፣ ፍቱ። ፈኢን በገት ኢሕዳሁማ ከሁለቱ ጭፍራዎች አንደኛዋ ወሰን ብታልፍ ዐለ ልኡኽራ ሌላኛው ጭፍራ ላይ ሌላኛው ቡድን ላይ ወሰን ቢያልፍ ፈቃትሉ ለቲ ተብጊ ያቺ ወሰን የምታልፈዋን ተጋደሏት፣ ከእሷ ጋር ጦርነት ገጥማችሁ ወደ እርቅ አምጡ። እስከ መቼ መጋደሉ እምቢ ባይ ከወሰን አላፊው ጭፍራ ቡድን ጋር ለአስታራቂ ሙእሚኖች መጋደል የተፈቀደው እስከ መቼ ነው? ሀታ ተፊአ ኢላ አምሪላህ ወደ አላህ ትእዛዝ ወደ እውነቱ ዞር እስኪሉ እሺ እስኪሉ ድረስ ከሁለቱ መሃል እርቅ አልቀበልም ያለውን ተጋደሉ፣ አስተካክሉ። ፈኢንፋአት እሺ ብላ እምቢ ባይዋ ጭፍራ እምቢ ባዩ ጭፍራ እሺ ብሎ ወደ እርቅ ወደ አላህ ተባረከ ወተዓላ ውሳኔ ከመጣ ፈአስሊሑ በይነሁማ ይሄኔ ሁለት የተጣሉ ቡድኖችን አስታርቁ። ቢልዓድሊ በትክክል በፍትህ ወአቅሲጡ በሁሉም ነገር ፍትሃዊ ሁኑ። ኢነላህ ዩሒቡ ልሙቅሲጢን ጌታ አላህ አስተካካዮችን ፍትሃዊዎችን ይወዳል፣ ለማንም አይወግኑ ለሐቅ እንጂ። ኢነማ ልሙእሚኑነ ኢኽዋ በአላህ በመልእክተኛው የሚያምኑ ሰዎች በሙሉ ወንድማማቾች ናቸው ያለ ምንም መስፈርት። መስፈርቱ ሙእሚን ብቻ መሆን ፈ ስለዚህም ፈአስሊሑ አስታርቁ። ሙእሚንነት ማስታረቅን ግዴታ ያደርጋል። ሙእሚን ያስታርቃል እንጂ አያጣላም። ፈአስሊሑ በይነ አኸወይኩም በሁለቱ ወንድሞቻችሁ በተጣሉ ወንድሞቻችሁ መካከል እርቅ አውርዱ፣ ችግር ፍቱ፣ አታባብሱ። ወተቁላህ በሁሉም ነገር ላይ አላህን ፍሩ። ያዛችሁን ታዘዙ፣ የከለከላችሁን ተከልከሉ። ማስታረቅን አዟል፣ ተግብሩት። መታረቅን አዟል፣ አድርጉት። ማጣላትን ከልክሏል፣ ራቁት። ለዓለኩም ቱርሐሙን
በሁሉም ነገር አላህን ይፈራችሁ እንደሆነ ችግሮቻችሁን ይፈታችሁ እንደሆነ አላህ ያዝንላችኋል። የአላህን እዝነት ታዝኑ ዘንድ የአላህን እዝነት ረሕመት ታገኙ ዘንድ አላህን ፍሩ። በመካከላችሁ ያለን ችግር ፍቱ። የተጣሉ ወገኖቻችሁን አስታርቁ ይላል ሱረቱ አልሑጁራት። መዲና የወረደች ሱራ ስትሆን 18 አንቀጾችን ይዛለች። በሱራዋ የተለያዩ ወሳኝ የሚባሉ ነጥቦች የሚዳሰሱ ሲሆን በጥቅሉ ሱራዋ በዋነኝነት የምታተኩረው የሙስሊሙን ማህበረሰብ ችግር መፍታት ላይ፣ ሙስሊሞችን በቁርአን የሚያምኑ ሰዎችን አደብ ማስተማር ላይ፣ ከአላህ ጋር ከመልእክተኛው ጋር ከሙእምኖች ጋር ከፋሲቆች ጋር በምን መልኩ መኗኗር እንዳለብን የምታስተምር ሱራ ናት። ሱራዋን ያብራራን ስድስተኛው አንቀጽ ላይ ደርሰናል። በዚህ ሱራ ውስጥ አምስት ጊዜ አላህ ተባረከ ወተዓላ ያ አዩሃ ለዚነ አመኑ ያ አዩሃ ለዚነ አመኑ እያለ ተጣርቷል። አንድ ጊዜ ደግሞ ያ አዩሃ ናስ እናንተ የሰው ልጆች ሆይ ብሎ ተጣርቷል። እናንተ አማኞች ሆይ ብሎ በተጣራ ቁጥር ሙእሚን የሆነ ሰው አቤት ምን ልታዘዝ ሊል ልቡን ጆሮውን ክፍት ሊያደርግ ይገባል። ምክንያቱም አላህ ያ አዩሃ ለዚነ አመኑ ብሎ ከተጣራ በኋላ ወይም ኸይርን ነገር የሚጠቅመንን ነገር ሊያዘን ነው፣ ወይም ከሸር ሊያስጠነቅቀን ከሚጎዳን ነገር ሊያስጠነቅቀን። ያ አዩሃ ለዚነ አመኑ ብሎ የሚጣራበት ሌላኛው ምክንያት እሺ ብሎ የታዘዘውን የሚተገብር የተከለከለውን የሚርቅ አማኝ የሆነ ሰው ኢማን ያለው ሰው ኢማን ያለው አላህ የከለከለውን ይከለከላል፣ ያዘዘውን ይታዘዛል። በአላህ አምናለሁ ያለ የታዘዘውን ከማድረግ ወደ ኋላ የተከለከለውን የሚዳፈር የኢማን ችግር አለበት ማለት ነው። ይህ የስድስተኛው አንቀጽ ጥሪ ከዚህ ሱራ አምስት የኢማን ጥሪዎች ሶስተኛው ያ አዩሃ ለዚነ አመኑ እናንተ አማኞች ሆይ ኢንጃአኩም ፋሲቁም ቢነባ አፈንጋጭ የሆነ ወንጀለኛ የሆነ ወሬኛ የሆነ ነገረኛ የሆነ ሰው ወሬ ይዞ ወደ እናንተ ቢመጣ እንኳን ይዘህ መጣ እስቲ ቁጭ ብለን እናውራ አትበሉ። ፈተበየኑ ቀድማችሁ አረጋግጡ። ሲጀምርም ወሬ የያዘ የሚመጣ ጤነኛ የሆነ ሰው አይደል። አላሁመ ኢላ ወሳኝ የሚባል ከአንተ ጋር ግንኙነት ያለው ዲንህን ዱንያህን ሊጎዳ የሚችል ነገር ከሆነ ተጠንቀቅ ለማለት ከሆነ ጥሩ ተጨባጭ ነገር ከሆነ ይዞ የመጣ ራሱ ፋሲክ ካልሆነ ፋሲክ ከሆነ ሳ ፈተበየኑ የእሱን ሰምቶ ወደ ውስጥ አስገብቶ ለእርምጃ ለውሳኔ ከመንቀሳቀስህ በፊት ተበየን አረጋግ። በአንዳንድ ቀራሮች ፈተተበቱ ቀድማችሁ አረጋግጡ፣ ጽኑ፣ ቆም በሉ። የሰማችሁት ወሬ ሊነዳችሁ አይገባም። ልባችሁ እንዲቀየር፣ አመለካከታችሁ እንዲቀየር፣ ለንግግር ለተግባር ሊገፋፋችሁ አይገባም። ከዛ የሚቀድም ተግባር አለ፣ ይኸውም ተበዩን ማረጋገጥ። ይህ ሌላ ሶስተኛ አደብ ነው። ተቅሪበን ከአላህ ጋር ሊኖረን የሚገባ አደብ አሳልፈናል። ከመልእክተኛው ጋር ሊኖረን የሚገባ አደብም አሳልፈናል። የአላህን የመልእክተኛውን ፍርድ ትተን በራሳችን መሄድ የለብንም። የአላህና የመልእክተኛው ፍርድ እየተነገረን ልንቆጣ ልንጩህ አይገባም፣ ልንታዘዝ ይገባናል። መልእክተኛውን ስናናግር በአደብ መሆን አለበት ብለናል። የረሱል ሐዲስ የሚነገርበት ቦታ ላይም አደብ ሊኖረን ይገባል ብለናል። ከዛ ከአላህ ከመልእክተኛው ጋር ያለውን አደብ ከነገረን በኋላ ከአማኞች ጋር ሊኖረን የሚገባን አደብ የሚነግር አንቀጽ ነው ይሄ ሶስተኛው ጥሪ። ኢንጃአኩም ፋሲቁም ቢነባ አንድ ፋሲቅ የሆነ ሰው፣ ውሸታም የሆነ ሰው፣ ወንጀለኛ የሆነ ሰው፣ ወሬኛ የሆነ ሰው ስለ ሙስሊም ሙእሚን ወንድም እህት ወሬ ይዞላችሁ ቢመጣ የእናንተ ግዴታ ምንድነው? አደቡ ተበዩን ማረጋገጥ። ሳታረጋግጡ ምንም አትበሉ፣ ምንም አታድርጉ። በወሬኛነት በደንብ የሚታወቅ ሰው ከሆነ እንደውም መልስ ስጡት፣ ዞር በል አንተ ሸይጣን መልእክተኛ በሉት። እኔ ስለ ወንድሜ ስለ እህቴ ጥሩ ነገር ነው ማውቅ፣ ይሄ ለእኔ አዲስ ነገር፣ ይሄ መስማትም አልፈልግም። ወንድሜ ልቤ ስለ ወንድሜ ስለ እህቴ እንዲሻክር አታድርግ። እስከ ዛሬ ከሱ ጥሩ ነገር ነው ያየሁት በሉ። ማረጋገጥ ካለብህም ወሬኛውን ከሸኘህ በኋላ አረጋግጣጣ። የምታረጋግጠው የምታጣራውም አንተን የሚመለከት ከሆነ ጥቅም ካለው የሚጠቅሙ የሚጎዳ ከሆነ አረጋግጠህ መውሰድ ያለብህን እርምጃ ለመውሰድ
ይህ አንቀጽ የወረደበት ምክንያት አለ። ይህ አንቀጽ የወረደበት ምክንያት አለ። ወሬኛ የሆነ ሰው፣ ፋሲቅ የሆነ ሰው ወሬ ይዞ ሲመጣ ቀድማችሁ አረጋግጡ። ውሸት ሊሆን ይችላል፣ ለማጣላት ሊሆን ይችላል። ወሬውን ያመጣው ሰው ራሱ ተመሳስሎበት ተሳስቶ ሊሆን ይችላል። ስለዚህ የተሳሳተን ወሬ መሰረት አድርጋችሁ ወደ እርምጃ አትሂዱ ብሎ አላህ የከለከለበት ምክንያት የተከሰተ ነገር ስለነበረ ነው። ቁርአን ከመውረድ አንጻር አወራረዱ ለሁለት ይከፈላል። ሰበቢና ኢብትዳኢ ይባላል። ሰበቢ ማለት ለመውረዱ ምክንያት ያለው ማለት ነው። የሆነ ነገር ተከስቶ ምድር ላይ ያን ክስተት ተከትሎ ያንን ክስተት ለማከምም ወደፊት ተመሳሳይ ነገር ሲመጣ ሰዎች ህጉን አውቀው እንዲወጡት እንዲያስተናግዱት ለማሳወቅ የወረደ የቁርአን ክፍል አለ፣ ሰበቢ ይባላል። ሌላው ደግሞ ኢፍቲዳኢ ነው። አላህ በራሱ ጊዜ ለባሮቼ ያስፈልጋል ብሎ ያወረደው አብዛኛው የቁርአን አንቀጽ ይሄ ነው። ኢፍቲዳኢ ነው። አላህ በራሱ ጊዜ ለባሮቼ ያስፈልጋል ብሎ ያወረደው የተወሰኑ የቁርአን አንቀጾች ሱራዎች በምክንያት ወርደዋል። ያን ቁርአኑ እንዲወርድ አንቀጹ እንዲወርድ ምክንያት የሆነውን ችግር ለመፍታት ብቻ ሳይሆን ከዛ በኋላ ተመሳሳይ ችግሮች ሲገጥሙ በምን መልኩ መስተናገድ እንዳለባቸው ለማስተማር። ወሊድ ኢብኑ ዑቅባ ኢብኑ አቢ ሙዓይድ የሚባል ሰው ነበር፣ ሰሓቢ ረዲየላሁ ዐንሁ ወአርዳ። ነቢ ሰላቱ ወሰላም በኒል ሙስጠሊቅ ወደሚባሉ ጎሳዎች የዘካ ገንዘብ ሰብስቦ እንዲያመጣ ላኩት። በበኒል ሙስጠሊቅና በወሊድ ኢብኑ ዑቅባ መካከል በጃሂልያ ዘመን አለመግባባት ነበረ። የጃሂልያ ጉዳይ አልቋል። ዑቅባ ሰልመዋል። አልወሊድ ኢብኑ ዑቅባ ሰልመዋል። በኒል ሙስጠሊቆችም የሆነ ሆኖ ሰልመዋል። የዘካ ጊዜ ደርሶ ዘካ አምጣ ሰብስበህ ብለው ልከውት ጉዞ ጀመረ። ወደ መንደራቸው ሲዘልቅ የአካባቢው ሰዎች የነቢዩን ዓለይሂ ሰላቱ ወሰላም መልእክተኛ ለመቀበል ሊያጅቡት ወጡ፣ ሊቀበሉት ወጡ። በአንዳንድ ዘገባዎች የድሮውን በጃህልያ ዘመን የነበረውን ጸባቸውን ሸይጣን አስታወሰውና ልቡ ፈራ። የወጡ ያለው ሊገድሉኝ ነው፣ ሊበቀሉኝ ነው ብሎ ተመለሰ ተብሏል። በአንዳንድ ዘገባዎች እኛ ራሳችን ነው ሰደቃችንን ወስደን የምንሰጠው። መጀመሪያም ጦርነት ተደርጓል። ጁዌይሪያ የነቢዩ ባለቤት ከዛ መንደር ነው፣ ተማርካ ነው፣ ተማርከውን የመጡት ኋላ ላይ ሰልመውን አባታቸውንም ወገኖቻቸውንም ያሰለሙት ይሄው ነው። ነቢ የተለያዩ ሚስቶችን ያገቡበት አንዱ ምክንያት ዳዕዋን ማሰራጨት፣ ጁዌይሪያን አገቡ። ከዛ በኋላ የጁዌይሪያ አማች ቤተሰብ የሆኑ በሙሉ ሰለሙ። በኒል ሙስጠሊቅ የሚባሉትም እነዚህ ናቸው። ነቢዩ ሰላቱ ወሰላም የላኩትን ሰው በክብር መቀበል አለብን ብለው ሊቀበሉ ወጡ። አንድ ዘገባ ነው። እነሱ ከሰለሙም ቅርብ ጊዜ ስለነበረ ጦርነት ተደርጎም ስለነበረ እንደዚሁ ደግሞ አምባገነንነትም ያለባቸው ጎሳዎች ናቸው። እንዳጠቃላይ ገና አዲስ ነው የሰለሙት። የእኛን ገንዘብ ለሰው ሰብስበን አንሰጥም፣ እኛው ራሳችን ወስደን እንሰጣለን። ሌሎች ያልሰለሙ ከዙሪያችን ያሉ ጎሳዎች ይሳለቁብናል በማለት እሱ እንዲመለስ ፈልገው ተሰብስበው የመጡልህ ነው የሚል ወሬ እንዲወራ ተደርጎ ነበረም ተብሏል በሌላ ዘገባ። የሆነ ሆኖ ብቻ እሱ ተመልሶ ነቢ ጋር ሄዶ ዘካ አልሰጥም ብለዋል፣ እንደውም ሊገድሉኝ ተሰብስቡ ወጥተዋል የሚል ወሬ ነቢ ጋር ደረሰ። ነቢዩ በጣም ተቆጡ ዓለይሂ ሰላቱ ወሰላም። እንደ አዲስ ሊዘምቱ እነሱ ላይ ሊዘምቱ አሰቡ። ከዛ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ይሄን ማሰባቸውን ሲሰሙ በኒል ሙስጠሊቆች ለማረጋጋት ሽማግሌ ላኩ ወደ ነቢ ዓለይሂ ሰላቱ ወሰላም። ሽማግሌዎች መጡ፣ መዲና ገቡ። ተሰብስበው ተሰልፈው ቆመው የነቢዩን ውዴታ ለማግኘት ከአላህና ከነቢዩ ቁጣ በአላህ እንጠበቃለን፣ እኛ በቃላችን መሰረት ነው ያለ ነው፣ ልንገድለው ማን ነበርም ተሰብስበን የወጣ ነው፣ ልንቀበለው ነበር፣ ልናጅበው ነበር። ነቢ ሰላቱ ወሰላም የቀድሞ ታሪካቸውንም ስለሚያውቁ
አሁን የደረሳቸው ነገር ትንሽ ስላጠራጠራቸው የመጡትም አውቀው ነገሩን ለማርገብ ስለመሰላቸው ብዙም መልስ ሳይሰጧቸው እንደ መጀመሪያው የጦርነቱን ሐሳብ ሳያጎሉት ሌላ ሰው ላኩን ያጣራ ሰው ፈተበየኑ አረጋግጦ አጣሩ። የአላህን ሰይፍ ኻሊድ ኢብኑ ወሊድን ላኩ። የተወሰኑ ተዋጊዎችን ሰጥተውት ቀስ ብለህ ሂድ፣ ጠጋ ብለህ በሚስጥር ሁኔታቸውን አጣራ፣ ሙእሚን መሆናቸውን ሙስሊም መሆናቸውን የሚያሳይ ነገር ካየህ ተመለስ፣ ዘካቸውን ይዘህ ና። ሙእሚን እንደሆኑ የሚያሳይ ነገር ከሌለ ካፍሮች ላይ የሚወሰደውን እርምጃ ውሰድባቸውና ና አሉ ነቢ ሰላት ሰላም። ኻሊድ ለታወቁ ተዋጊ ናቸው፣ ሰይፉላህ ያሏቸው ናቸው። ነቢ ሰላት ሰላም ሰይፉላህ አልመስሉል የተባሉ ሰው ናቸው። ኻሊድ በተባሉት መሰረት ቀስ ብለው ሄዱ። ከመንደራቸው ዘልቀውም ድምፃቸውን አጥፍተው ቦታቸውን ሰውረው የማጣራት ሥራ ሰሩ። መግሪብና ዒሻ አዛን ሲሉ ሰማኋቸው። አልከፈሩም ማለት ነው። ሰዎች ሙስሊሞች ሙእሚኖች ናቸው ማለት ነው። ሰደቃቸውን ተቀብለው ኻሊድ ኢብኑ ወሊድ በሰላም ወደ መዲና ተመለሱ። ያዩት ነገር ጥሩ ነበር። ነቢ ሰላቱ ወሰላም ጋር ደርሰው ያለውን ነገር ነገሯቸው። ይሄኔ ነው ያዩህ ለዲነ አመኑ እንጃኩም ፋሲቁን ቢነበኢን ፈተበየኑ። ፋሲቅ የሆነ ሰው ወንጀለኛ የሆነ ሰው ወሬ ይዞላችሁ ቢመጣ ወሬውን ቀድማችሁ አጣሩ። የወሬን ጭራ ይዛችሁ ለእርምጃ አትቸኩሉ። ነቢ ሰላት ሰላም ባይረጋጉ ኻሊድን ባይልኩ እነዚያ ሰዎች ሙእሚኖች ከመሆናቸው ጋር እንዲጋደሏቸው ነበር የሚሄዱት። እንጃአኩም ፋሲቅ አንድን ግለሰብ አልወሊድን ፋሲቅ ለማለት አይደለም፣ ይሄ ሸርጥ ነው። እንጃአኩም ለሁሌም ነው። ያ መነሻ ሊሆን ይችላል። ወደፊት ምናብራራቸው ምንጠቅሳቸው ነገሮች ይኖራሉ። የካሲ ሰሓቦች ክብር መጠበቅ አለበት። በምንችለው ያክል አስማምተን ፈስረን ሰሓቦችን ክብራቸውን መጠበቅ ነፃነታቸውን ማወቅ ማሳወቅ ይጠበቅብናል። እንጃአኩም ፋሲቅ ወደፊትም ፋሲቅ ወሬ ይዞ ቢመጣ ውሸታም ወንጀለኛ የሆነ ሰው አላህ የማይፈራ ሰው ወደ እርምጃ አቸኩሉ፣ ለእርምጃ አቸኩሉ። ፈተበየኑ አረጋግጡ፣ እውነት ነው ውሸት በሉ። ፈተተበቱ ረጋ በሉ፣ ጽኑ። የሰማችሁት ወሬ አያስሩጣችሁ። የሆነን ወሬ ይሰማሉ፣ ወዲያውኑ ስልክ አንስተው ሰው ጋር ይደውላል። ያልሞተው ሞተ ይላል፣ ያላገባውን አገባ ይላል፣ ያልተፋቱትን ተፋቱ ይላል፣ ያልተቃጠለውን ተቃጠለ ይላል። ረጋ በሉ። አንቱሲቡ ቀውመን ከይላ ቱሲቡ ቀውመን ማለት ሰዎችን እንዳትጎዱ በመግደል በመዝረፍ በማቃጠል በማውደም አልያ ደግሞ ስም በማጥፋት ያላደረገውን አደረገ እኮ ያልሄደበትን ሄደ እኮ ብላችሁ አታውሩ። አንቱሲቡ ቀውማ ንጹህ ሰዎችን እንዳትነኩ እንዳትጎዱ፣ ሞራላዊ አካላዊ የተለያዩ ቁሳዊ ጉዳቶችን እንዳታደርሱ። ፈቱስቢሑ ዓላ ማ ፈዓልቱም ቀውመን ቢጀሃላ ሁኔታውን ሳታውቁ ሳታረጋግጡ ያልሆነውን ሆኗል ያልተደረገውን ተደርጓል ተብሎ ተነግሯችሁ ሰው እንዳትጎዱ። ሰውን ዱንያ ላይ ነው ልትጎዱ የምትችሉት፣ ግን ዞሮ ዞሮ የምትጎዱት እናንተ ናቸው። ባልተረጋገጠ ወሬ ወንጀል ላይ ወንጀለኛ የሚያደርጋችሁ ንግግር በመናገራችሁ እርምጃ በመውሰዳችሁ። ፈቱስቢሑ ዓላ ማ ፈዓልቱም ናዲሚን ባደረጋችሁት ነገር ስህተትን ወሬን ተንተረሳችሁ ባደረጋችሁት ነገር ጸጸተኛ ትሆናላችሁ ኋላ ላይ። ይሄኔም ነው ነቢ ሰላቱ ወሰላም አተበይኑ ሚን አላህ ወልዓጀለቱ ሚን አሸይጣን ብለዋል የተባለ። ይህ ነገር ትክክል አለመሆኑ ኋላ ላይ ሲረጋገጥላቸው አተበይኑ ሚን አላህ፣ ረጋ ማለት ማረጋገጥ ከአላህ ነው። ረጋ የሚለው ኢማን ያለው ሰው ነው። አላህ የወፈቀው ሰው የሚያረጋግጥ የሚያጣራ ሚቸኩል ደግሞ ሸይጣን የሚነዳው ሰው ነው አሉ ተብሏል። ፋሲቅ ማለት ከሸሪዓ የሚያፈነግጥ ማለት ነው። ሐራምነቱ በዲን የታወቀን ነገር የሚሰራ ሰው ማለት ነው። ከበባድ ወንጀሎችን የሚዳፈር ማለት ነው። የቃል በቃል ተፍሲር ላይ ወከረሀ ኢለይኩም ልኩፍረ ወልፍሱቃ የሚለውን ስንፈስር ፍሱቅ ማለት ከበባድ ወንጀል ብለን የፈሰር ነው። ለዚህ እዚህ ጋር ፋሲቅ የሚለውን አብዱላህ ኢብኑ አባስ፣ ኢብን ዘይድ፣ ሙቃቲል ሌሎችም
ፋሲቅ የሚለውን ካድብ ብለው ፈስረዋል፣ ውሸታም ብለው ፈስረዋል። ውሸት ከከባድ ወንጀሎች መሃል አንዱ። ነገር ግን እዚህ ጋር ፋሲቅ የሆነ ሰው ወሬ ይዞላችሁ ቢመጣ ነው የተባለ፣ ቢከሰት ለማለት አልፎ አልፎ እንጂ ሙስሊም ይሄን አያደርግም እንደው ቢደረግ ለማለት ነው። በሸርጥ ቃል የተገለጸው ለዚህ ኢንጃአኩም ፋሲቁን ቢነባ ሶስተኛው አደብ ነው ብለናል። ከሙስሊም ወንድሞቻችን ከሙስሊም እህቶቻችን ጋር ሙስሊምነቱን፣ ሙእምንነቱን፣ ደግነቱን፣ ጥሩነቱን የምናውቀውን ሰው የተመለከተ ወሬ ቢመጣ ዶ አይመጣ ሙስሊም ይሄን አያደርግም እንደው ቢመጣ ምን ይሁን የእናንተ ግዴታ አደቡ ምንድን ነው? ቀድሞ ማረጋገጥ፣ ለጥላቻ ለወሬ ለውሳኔ ከመሮጥ ከመፍጠን በፊት። ስለዚህ በዚህ አንቀጽ መሰረት አልወሊድ ኢብኑ ዑቅባ ፋሲቅ ነው ማለት አይቻልም ማለት ነው። ምክንያቱም ኢን ተብሎ ነው የተቀመጠው። እንደው የሚመስል ነገር ተከስቷል፣ የሆነ ሆኖ ወሬ ደርሷል፣ ወሬው ትክክል አይደለም፣ ተጣራ፣ ተፈታ ችግሩ አይደለ። ይሄን ግን አያይዞ በዚህ መነሻ አድርጎ ሸሪዓው ቢከሰት ይሄ ነገር ትክክል ፋሲቅ ወሬ ይዞ መጥቶ ችግር ቢፈጠር ሙእምን ምንድነው ማድረግ ያለበት? ይሄ እንዳይፈጠር ምንድነው ማድረግ ያለበት? ፈተተበቱ ፈተበየን አረጋግጡ ተባለ። በቀጥታም ይሁን በተዘዋዋሪ አልወሊድ ኢብኑ ዑቅባ ፋሲቅ ነው ማለት አይደለም የተፈለገው በዚህ አንቀጽ። ምክንያቱም አልወሊድ ኢብኑ ዐብዱልበር ሌሎችም እንደጠቀሱት ሆን ብሎ ዋሽቶ አይደለም፣ ሆን ብሎ ዋሽቶ አይደለም ነቢ ጋር ሄዶ ይሄን ያለው ግምት ነበረው። ፋሲቅ የሚባለው ውሸታም የሚባለው ደግሞ አውቆ ካደረገ መስሎት ከሆነ ተሳሳተ ነው የሚባለው። አንድ ሰው በጊዜው ባለው በደረሰው ተጨባጭ መረጃ መሰረት ወላሂ ብሎ እንኳን ምሎ ቢናገር በኋላ ትክክል ባይሆን ውሸታም አይባል። ባለው እሱ ጋር ባለው መረጃ መሰረት አይደለም ብሎ መሐላውን ካጨምሮ ቢናገር ኋላ ላይ ትክክል አለመሆኑ ቢታወቅ ውሸታም አይባል፣ ተሳሳተ ነው የሚባል። ውሸታም የሚባለው መቼ ነው? አውቆ ተቃራኒውን ሲናገር። ነገር ግን ግምቱን ሁሌ መብዛት የለበት፣ የገመተ ብቻ ሁሌም ነው ሊል አይገባም። ስለዚህ አልወሊድ ረዲየላሁ ዐንሁ ወአርዳ ፋሲቅ ነው ማለት አይቻልም። ወሊድ ፋሲቅ ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ዝም አይሉትም ነበር፣ ይወቅሱት ነበር፣ ተውበት አድርግሉት ነበር። አልተነገረም ይሄ ቢሉ ይነገር ነበር። ቢበዛ የተባለው እንደው የተዘገበው ምንድን ያሉት አተበዩኑ ሚነላህ ወልዐጀለቱ ሚነ ሸይጣን ያሉ ማረጋገጥ መረጋጋት ማጣራት ከአላህ ነው፣ መቸኮል ከሸይጣን ነው አሉን የተባለ ቸኩሎ መፍጠኑን ነው እንደው የተቹት ከሆነም ማለት ለእሱም እኮ ወሬ ደርሶት ሊሆን ይችላል። ይሄን ያሉ ሙፈስሮችም አሉ። ለዚህም ነው ቅድም እንዲህም ተብሏል እንዲህም ተብሏል ያልኳቸው። አልወሊድም ወሬ ደርሶት ነው፣ ወሬ ሰምቶ መጣ፣ ማጣራት ነበረበት፣ አላጣራ። ተወቃሹ ማን ነው? ለአልወሊድ ወሬውን ያደረሰው አካል። አልወሊድ ራሱን የተመለሰውን ብንል እንዲፈራ እንዲጠረጥር የሚያደርግ ነገር ደረሰው። የማጣራቱን ስራ ነቢ አደረጉት። ለእኛ ግን ትምህርት ተነገረን፣ ወሬ ከደረሳችሁ ነቢ እንዳጣሩ ታጣሩ። አልወሊድ ፈርቶ ተመለሰ፣ ለነቢ ተነገራቸው፣ የማጣራት ስራ ሰሩ። በዚህ መልኩ ችግሩ ተፈታ። ሰዎችም ይቅርታ ሊጠይቁ መጡ። ነቢም ዓለይሂ ሰላቱ ወሰላም ኻሊድን ላኩ፣ ነገሩን አጣሩ፣ መደረግ ያለበትን አደረጉ። አንዳንድ ዘገባዎች ላይ ሰዎች የወጡት እሱን ለማስፈራራት ነው፣ ቅድም እንዳለ ሐሚያ ይዟቸው ነው። እንዴት እኛን ገንዘብ ከሩቅ ለመጣ ሰው ሰብስበን እንሰጣለን? በርካታ አረቦች ዘካን እየሰበሰቡ ለመላክ ፈቃደኛ ያልነበሩ ነበሩ። ለዚህም ነው ካሁን ቀደም እንዳሳለፍ ነው ነቢዩ ሲሞቱ አንሰጥም ዘካ ሰደቃ ያሉ ነበሩ። አቡበክር ስዲቅ ዘካና ሶላትን የለየ እጋደለዋለሁ ብለው ዘምተዋል። በርካታ ጂሃዶች ተደርገዋል ዘካ አልሰጥም ያሉ ሰዎች ላይ። እነዚህ ናቸው መጀመሪያም ቅር ያላቸው ሲሰጡ የነበሩት ናቸው። ነቢዩ ሲሞቱ አንሰጥም ዘካ ያሉ አቡበክር ስዲቅ አይደለም ዘካው የዘካ እንስሳትን አስራችሁ ትልኩበት የነበረን ገመዱን እንኳ ለይታችሁ ብታስቀሩ እኔ እጋደላችኋለሁ ብላ ቆራጥነታቸውን አሳይተዋል። ዛሬ ገመዱን ከከለከሉ ነገ እንስሳውን ራሱን ይከለክላሉ፣ የዘካውን ገንዘብ ይከለክላሉ ብለው ተዋግተዋል። ኢዳ የተለያዩ ምክንያቶች አሉት። አልወሊድ የተመለሰበት የተለያዩ ምክንያት አለ።
ወሊድ ፋሲቅ ነው የሚያስብል ምንም ነገር የለም። ፋሲቅ ነው ያሉት ከኋላ የመጡ ሰሃቦችን በተመለከተ የተሳሳተ አመለካከት ያላቸው አንጃዎች ናቸው። ዑስማንን የተቹ ሰዎች ናቸው። ዑስማን ኢብኑ አፋን በሚያሳዝን መልኩ ተገድለዋል። የተገደሉትም ለስሙ ሙስሊም ነኝ በሚሉ ሰዎች እጅ ነው። እንዲገደሉም ያደረጋቸው አመፀኞች፣ ሞኞች፣ ገውጋ የሚባሉ አቅል የሌላቸው ዝም ብለው የሚነዱ ሰዎች ከግብፅ፣ ከኢራቅ፣ ከዛም መሀል ካሉ ሀገሮች ተሰብስበው መጥተው ዑስማንን ለአርባ ቀን ገደማ ከባዋቸው፣ ለሶላት እንዳይወጡ ከልክለዋቸው፣ መጨረሻ ላይ ገብተው ቤታቸው ላይ ቁርአን እየቀሩ በሰይፍ መጥተው ገድለዋቸው። ለዚህ መነሻ የሆነው አንድም እንደዚህ አይነቱ ወሬ ነው። አልወሊድን የኩፋ አሚር አድርገው ነበረ ዑስማን። አልወሊድን የኩፋ የኢራቅ አንድ ትልቅ ከተማ አሚር አድርገው ነበር። ከጊዜ በኋላ ሙናፊቆች ሲበዙ፣ አስመሳዮች ሲበዙ፣ ኢስላምን ፊት ለፊት መምታት ሲያቅታቸው የኢስላም መሪዎችን በመምታት ስማቸውን በማጠልሸት እጅ ማስገባት፣ ለጠላት በር መክፈት ፈልገው ዑስማን ዘመዶቹን እየሾመ ነው፣ ዑስማን ዘመዶቹን ያስጠጋ ሌሎችን ያራቀ ነው፣ ዑስማን እድሜው ገፍቷል መምራት የቻለ አይደለም የሚሉ ወሬዎችን አወሩ አስተጋቡ። የሚያስተጋባም አገኙ። አሳድገውት ደግሞ የሚሾማቸው ሰዎች የመሪነት ብቃት የሌላቸው ናቸው፣ ሙስልምን ሊመሩ ማይገባቸው ፋሲቆች ናቸው፣ ሙጅሪሞች ናቸው ማለት ጀመሩ። አንድም አልወሊድን በዚህ ስማቸውን ማጥፋት፣ ክብራቸውን ማጉደፍ፣ የእሳቸውን ብቻ ሳይሆን የሾማቸውን ሰው ስም ማጥፋት ፈልገው አልወሊድ ፋሲቅ ነዋል። ለምን ሲባሉ ኢንጃአኩም ፋሲቁን ቢነበኢን ፈተበየኑ የሚለው የወረደው በሱ ምክንያት ነውና። ዑስማንም ይሄን አያደርጉም፣ ፋሲቅ አይሾሙም። አልወሊድም በጭራሽ ፋሲቅ አይደለም ረዲየላሁ አንሁ ወአርዳ። ሲራ ተርጀማ ያደረጉ አይማዎች በሙሉ አልወሊድ ረዲየላሁ አንሁ ወአርዳ ካነ ሹጃአን ጀዋደን ዛ ኹሉቂን ወሙሩአ ብለው ተርጉመውለታል፣ ተርጀማ አስቀምጠውለታል። አልወሊድ ጀግና ነበረ፣ ቸር ነበር፣ ለጋስ ነበር፣ የመልካም ስነ ምግባር የግርማ ሞገስ ባለቤት ነበር ብላ አህለ ሱና ወልጀማዓ ዘንድ ሁሉም የነቢ ሰሓቦች ዕዱል ናቸው፣ ታማኝ ናቸው፣ የሚጠረጠሩ አይደሉም። በዲናቸው በስነ ምግባራቸው የሚጠረጠራል፣ አይዋሹም። ማለት አንድ ሰው አድል ነው ይባል ዘንድ መሟላት ካለባቸው መስፈርቶች አንዱ በውሸት ለመታወቁ ነው። ሁሉም የነቢ ሰሓቦች ዕዱል ናቸው ማለት ታማኝ ናቸው፣ አይዋሹም። ያልሆነውን ሆኗል ብለው አይናገር። ምክንያቱም የነቢን ሐዲት ያስተላለፉልን እነሱ ናቸው። የተኛውም የነቢ ሰሓቢ ሐዲት ካስተላለፈ እስከሱ ድረስ ሰነዱ የዘገባ ሰንሰለቱ ትክክል ከሆነ ይህ ሰሓባ ምን አይነት ነው ስለሱ ላጣራ አይባል። ከዛ በኋላ ስላለ ሰው ነው ማጣራት የሚጠበቅብ። ሁሉም ሰሓቦች ታማኞች እንደሆኑ አላህ መስክሮላቸው። ማንኛውም ሰው ነቢን ካገኘ ከእሳቸው ጋር ለአፍታ ከቆየ ሙእሚን ሆኖ በዛው ከሞተ ሶሓባ ይባላል። ሶሓባ እስከሆነ ድረስ ደግሞ ፋሲቅ ይባላል። ሓሻ ወከላ። ሺዓዎች ናቸው፣ ራፊዳዎች ናቸው፣ ኸዋሪጆች ናቸው ሶሓቦችን ሙናፊቆች ናቸው፣ ፋሲቆች ናቸው የሚሉት። ስለዚህ ኢንጃአኩም ፋሲቁን ቢነባ የሚለው አንድ ሸርጥ ነው፣ እንደው ፋሲቅ ወሬ ይዞላችሁ ከመጣኛን ለማስተማር። ሁለት ኢንጃአኩም ፋሲቁን የሚለው ለወሊድ ሳይሆን ወሊድንም ጭምር ለማስተማር ነው። ወሬኛ ወሬ ይዞላችሁ ሲመጣ ቀድማችሁ አጣሩ። አልወሊድ ወሬኛ፣ እነዚህ ሰዎች አንተን ሊዋጉ የመጡ ነው የሚል ወሬ የደረሰው ወደ ነቢይ ተመለሰ። የተወቀሰው በመመለሱ ነው፣ ፋሲቅ በመሆኑ አይደለም፣ ባለማረጋገጡ ባለመረጋጋቱ ነው ብለን ለሰሓቦችም ክብር መጠበቅ አለብን። አሳዕዲ ረሕመቱላሂ ዓለይህ ይህን አንቀጽ አስመልክተው ሲፈስሩ ምን አሉ? ያ አዩሃ ለዚነ አመኑ ኢንጃአኩም ፋሲቁን ቢነበኢን የሚለው ልብ ላላቸው ሰዎች ሌላ ተጨማሪ አደብ ነው። እርስ በርሳቸው ከሙእሚኖች ጋር ባላቸው ግንኙነት ፋሲቅ የሆነ ሰው ወሬ ይዞላቸው ሲመጣ ሊረጋጉ ይገባል። ወሬ ስለሰሙ ብቻ ወሬውን ለማራገብ መሄድ የለባቸውም፣ ካልሆነ ትልቅ አደጋ ላይ ይወድቃሉ፣ ወንጀለኛ ይሆናሉ። ይሄን በማድረጋቸው ወንጀለኛ ሲሆኑ፣ በተቃራኒው ደግሞ ሲረጋጉ ልቦች ይረጋጋሉ፣ መቆራረጦች ይቀራሉ፣
የሰዎች ክብር ይጠበቃል። አይበሎ ደግሞ ወሬ እንደሰሙ መጋለብ፣ ወሬውን ማሰራጨት፣ የሰው ስም ማጥፋት፣ እርምጃ መውሰድ፣ መጥላት፣ ማራቅ፣ ግንኙነትን ማቋረጥ ኋላ ላይ ያጸጽታል። ወከዛሊክ ወሬኞችን ለማብዛትም ሰበብ ይሆነ። ወሬ ይዞ የመጣን ሁሉም ከተቀበለው ሰዎች ማረጋገጥን ይተዋል። ዲን ዱንያን ያበላሻል፣ የአላህ ባሮችን ይጎዳል። አላህ ተባረከ ወተዓላ የሰው ልጆችን ለሶስት ከፍሏቸዋል። ሙእሚኖች ናቸው የተናገሩንን አምነን እንቀበላለን። ውሸታሞች ናቸው የተናገሩንን ሙሉ በሙሉ እንመልሳለን። ፋሲቆች ናቸው ይዞት የመጡት እናረጋግጣል። ሙእሚን ነው አላህ የሚፈራ ሰው እውነተኛ ነው ተቀበለው። ውሸታም ነው የለየለት ወርውረው ፊቱ ላይ መልሰው ምከረው ገስጸው ፊትን አዞርበት እንኳን ደህና መጣ የቡና ቁርስ ይዘህ መጣ ጮማ ወሬ መጣ አትበል የሸይጣን መልክተኛ ብሎ አሳፍር። ፋሲቅ ነው ደግሞ የመጣው አረጋግጥ። ሊጠቅምህ ይችላል ማረጋገጡ፣ ስለ አንተ ሊሆን ይችላል፣ ስለ ዲን ሊሆን ይችላል፣ ስለ ኡማ ሊሆን ይችላል። አረጋግጥ። ትክክል ሆኖ ከተገኘ መውሰድ ያለብህን እርምጃ ውሰድ። ውሸት ሆኖ ከተገኘ ሳ አልሐምዱሊላህ በመረጋጋቴ ወንጀል ላይ አልወደኩም፣ ሰውን ከሰው ጋር አላጋጨሁም፣ ትዳርን አላፋታሁም። ይሄን አንቀጽ ሌላ አጋጣሚ ላይ ፊ ዚላሊ ሱረት አልሑጁራት የሚል ደርስ ላይ ከስድስት ከሰባት ዓመት በፊት አንድ ቦታ ላይ ደርስ እየሰጠሁ ሳለ ይሄን ባለማድረግ ምክንያት ብዙ ትዳሮች ይፈርሳሉ፣ ይሄን ባለማድረግ ምክንያት ብዙ ወንድማማቾች ይገዳደላሉ ስል አላስቻለውም። አንድ አባት ረሕመቱላህ አለይ ወንድማችን ኸይረዲን ሐሰን ተወክቻው ረሒመሁላህ ተዓላ ወገፈረ ለሁ ልክ ትምህርቴ እንደጨረስኩኝ ብድግ ብሎ ተነሳ። አሁን እዚህ ጋር ኡስታዝ ያለው ነገር እኔን ገጥሞኛል። እዚህ ያለሁኝ አዲስ አበባ ያለሁኝ ክፍለ ሀገር ስላለችው ባለቤቴ ወሬ ተነግሮኝ ለአፍታ መቆየት አልቻልኩም። ወዲያውኑ ተሳፍሬ ሄድኩኝ ልፈታ ልደበድብ። ጎረቤቴ ስደርስ ሁኔታዬን ስላላማራቸው ጎረቤቴ ይዞኝ ምን ነው ሲለኝ ባለቤትህ ገሊት እንዲህ ብላለች፣ እንዲያደርጋለች ንብረቱ ሙሉ ሸጣ እኔም አዲስ አበባ ሂጄ ከእሱ ጋር ነው ምኖረው ብላለች፣ ንብረት እየሸጠች ነው። እንደዚህ አይነት ወሬ እንደዚህ አይነትን ሰው እንኳ ያልሆነ ስሜት ውስጥ ያስገባል ማለት። ነገር ግን አላህ ተባረከ ወተዓላ ሲጠብቀው ከቤቱ በፊት ካለው ጎረቤቱ ጋር ተገናኝቶ ምንም እንደሌለ፣ አንድ ዕቃ እንዳልተሸጠ፣ በሰላም የኖረች እንዳለ አረጋግጦ ተመለሰ። ሌሎችም ትዳራቸውን የሚያናጉ ባለቤትን ከገሌ ያየሁት ከገሌ ጋር አየኋት ይለዋል ሸይጣን የላከው ሰው። ሴት ልጅህ ያላየሁ እንዲህ ስታደርግ አየሁ ይለዋል። ሸሪክ አብሮ የሚሰራው ሰው ሁሌ እንዲህ አይነት ወጪ ሲያደርግ እንዲህ አይነት ቦታ ሄዶ ሲዝናና አየሁ ይለዋል። አባትና ልጅን ባልና ሚስትን ያፋታል። በል ከዛ አልፎ አሁን ባለንበት ጊዜ የአይነቱ ወሬኝነት፣ ኒፋቅ፣ ችኩልነት ተስፋፍቶ ኡማ እርስ በርሱ የሚባለው የሚበታተንበት አንዱ ምክንያትም እንደዚህ አይነቱ ወሬ። አንድ አስተማሪ ያላደረገውን አድርጓል፣ ያላለውን ብሏል፣ ያልሄደበትን ሄዷል ብለው ያወራል። በቅርብ ጊዜ ራሱን ሲያስተዋውቅ ተፍሲር፣ ኩቱበ ሲታ፣ በላጋ፣ መንጢቅ ሁሉም አሉ የሚባሉ ዑሉመ ሸሪዓን ተምሬያለሁ የሚል ሰው ራሱን አስተዋውቆ እንደ ማንኛውም እንደሚቸኩል ሰው እንዳታየኝ፣ እኔ እንደዚህ አይነት ሰው ነኝ፣ ያንተን ትምህርት አደምጥ ነበረ፣ ግን ከጊዜ በኋላ ትምህርትን ማድመጥ አቁሜያለሁ አለ። ለምን ስለው ባህር ዳር የሚባል ከተማ ሄደህ የአህለ ሱናዎችን መስጅድ ትተህ የአህባሾችና የሶፊዎች መስጅድ ላይ ሰግደህ ተመለስ ካሉ፣ ሀይቅ የሚባል ከተማ ሄደህ እነገሌ ከሚባሉ ሰዎች ጋር ነድዋ ላይ ሴሚናር ላይ ተሳትፈህ የእነሱን ትምህርት አስተምረህ ውለህ መጣህ አሉ። ረቢዕ አልአወል መውልድ ቤትህ ላይ በማታ አከበር ካሉ፣ ያጎተህ ልጅ ሲሞት አርባኛውን ቀን ጠብቀህ በሬ አርዳህ በላሃሉ አለ ድምፅ የሰውየው። አሁኑን ሁሉ የቀራ ሰው ነው። ተመልከቱ፣ ሼክ እኮ ነው። ኸላስ እንደዚህ አይነት ሰው በቀላሉ አይገኝም በዘመናችን። ኩቱበ ሲታን የሻፊዕያን ፊቅህ በመደዳ በላጋን፣ ሰርፍን፣ መንጥቅን የተማረ ሼክ ነው። ወላሂ አራቱም ውሸት ነው። ባህር ዳር መሄድ ሁሌ እፈልጋለሁ። ብዙ ጊዜ ለትምህርትም ለምንም ተጠርቻለሁ። ራሴም ሀገር ለማየትም መሄድ ወዳለሁ፣ ግን ሰዓት አግኝቼ ባህር ዳር ነግጄው አላውቅም። ኡቅሲሙ ቢላሂ
ግን ወሰዱኝ መስጂድ መረጡልኝ ያህለ ስናን መስጂድ ተ የአህባሽ መስጂድ ሰግደህ መተሃላም ሌሎችም አሉ መጀር ሀይቅም እንደዚሁ ሳልፈርግቸው ይሆናል እንጂ ሀይቅ ሄጄ ማላቅም ጭራሽ አይደለም ፕሮግራም ተጋብዤ ቀን ሙሉ አስተምሬ ልመጣ ይቅርና ማለት ሲጀመርስ ብሄድ ባስተምር ችግሩ ምንድን ነው ሄጄ ተጋብዤ ማስተማር ያለብኝም ቁርአኑን ሐዲሱን አስተምሬ ብመጣ ስተት ካየው አርሜ ብመጣ ምንድን ነበር ችግሩ ምንም ችግር አልነበረ በጣም ደግሞ የሚገርመው ረቢዕ አወል ቤትህ ላይ አክብረሃል ስለ ረቢዕ አወል ቢድዓነት ስንት ጊዜ ኹጥባ ሰምታችኋል ትምህርት ሰምታችኋል ጽሑፍ አንብባችኋል አላ ኩል ሓል እንደዚህ አይነቱ ነው አሁን ላይ እያቆራረጠን እያበላላን እያከፋፈለን ያ በአሁን በተገለጸው የእውቀት ደረጃ ላይ ያለ ሰው ይሄን እንደ ነጥብ ብሎ ይዞ እርምጃ ከወሰደ ከትምህርትህን ማዳመጥ አቆምኩ ካለ ከታች ያለውስ እንዴት ነው እንደዚህ በሰዎች አእምሮ የሚጫወተው ማን ነው ፋሲቅ የሆነ ሰው የፋሲቁ ጥፋት እንዳለው ነው ደግሞ የሰዎች መቻኮል ነው እንደዚህ አይነቱ ወሬ ሲሰሙ ከየት ነው እስቲ ድምፅ አለ ወይ ከአንተ ውጭ ሌላ ሰው አይቷል ወይ ማለት የለምና ሸይጣን የነዳን ነው ዱንያችን አኼራችን የተበላሸ ያለው ተዳሮች የፈረሱ ያለው ዘመድና ዘመድ ጓደኛና ጓደኛ የአባታችንን ውርስ ሊሸጥ ተስማምቷል አሉ አዘጋጃ ቤት ሄዶ ሲፈራረም ታይቷል አሉ ያው ሽጉጥ ይዤ ነው የመጣሁት ያለኝ ሰው ገጥሞኛል ለእኔ ራሱ ፈትዋሪ ጠይቁት ምንም የተደረገ ነገር የለም በሰላም የኖሩ ነው እናታቸው የመራች ንብረቱን ያስተዳደረች ነው ነገር ግን በደረሰው ወሬ መሰረት የአባታችን ንብረት ሊሸጥ ነው ያው ሽጉጥ ይዤ መጥቻለሁ ለመብቱ እየተከላከለ የሞተ ሽሂድ ነው ተብሏል ማድረግ እችላለሁ ወይ ያለ ሰው ታዲያ ይህ ቁርአን ላይ የሚነገረን የእኛ ችግር ይሄን ከተጠነቀቀን ህይወታችን ሰላም ይሆናል ከዚህ ካልወጣን ካራቀን አደብ ካልያዝን ብዙ ነገሮች ይበላሻሉ እዛ አላህ አስቀድሞ አስጠንቅቆናል ወሬ ሲመጣ የመጀመሪያ ግዴታችን መሆን ያለበት ምንድን ነው ረጋ ማለት ነው ማረጋጋት የምናረጋግጠው የሚመስልህ ከሆነ ውሸታም ካልሆነ አብዛኛውን ጊዜ ወሬ ይዞ የሚሄድ ሰው ውሸታም ይቀላቀልበታል አይጣፍጥለትም እግሩ እሺ አይለውም ምላሱ እሺ አይለውም በየቀኑ አዳዲስ ወሬ ካልሰማ ካላሰማ ና ወዕለሙ እወቁ አነ ፊኩም ረሱለላህ ከእናንተ ውስጥ በመካከላችሁ የአላህ መልእክተኛ አሉ ባጥልን ትክክለኛ ያልሆነን ነገር ተናግራችሁ ዋሽታችሁ እንዳትጋለጡ ተጠንቀቁ አላህ ሁኔታችሁን ያውቃል ለመልእክተኛው ያሳውቃቸዋል ትጋለጣላችሁ ከረሱል ጋር ሰላቱ ሰላም አደብ ይኖራችሁ የሆነ ያልሆነውን ወሬ እሳቸው ጋር ይዛችሁ አትምጡ ነቢ ዓለይሂ ሰላቱ ሰላም ስለ ሰዎች ክፋት ጥፋት የመጣችሁ አትንገሩ ልቤ ለሁሉም ሰላም ሆኖ ከዱንያ መውጣት ፈልጋለሁ ይሉም ነበር የሆነ ያልሆነውን ነቢ ጋር ይዛችሁ አትምጡ ነቢን ሐሳብ ለማስቀየርም አትሞክሩ ረሱል ናቸው አላህ ነው የሚመራቸው አድርጉ ያላችሁን አድርጉ ለራሳችሁ ዘኑ እሳቸው ከእናንተ በላይ ያዘኑላችኋል አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም ተብሏል ነቢዩ ለሙእምኖች ከነፍሳቸውም በላይ ናቸው ከአባት ከእናትም በላይ ናቸው ስለዚህ የነቢን መንገድ ተከተሉ ምክራቸውን ተግብሩ የመሰላቸውን አታድርጉ ከዓለም በኋላ የነቢዩን መኖር የእሳቸውን አመራር ሙሉነቱን ጠቃሚነቱን ጠቁሞ የእኛን ግን የሰው ልጆችን አስተያየት ጥንቃቄ የሚያስፈልገው እንደሆነ ሰኺፍ እንደሆነ የብዙ ሰዎች አስተያየትም ከችኮላ የመነጨ ሲሆን ሰኺፍ እንደሚሆን እዚህ ግባ ማይባል እንደሚሆን በስሜት በንዴት የወሰኑት ውሳኔ እንደሚሆን ሲገልጽ ሲጠቁም አላህ ምን አለ ለው ዩጢዑኩም ፊ ከሲር ሚን አልአምር ይዛችሁት በምትመጡት ነገር አብዛኛውን ነቢይ ቢቀበሏችሁ እናንተ እንዳላችሁት ይሁን ቢሉ ለአኒቱም ትቸገሩ ነበር ከባድ ከባድ ውሳኔ ነበር ቢወሰነው ለአኒቱም ወንጀለኛ ተሆኑ ነበር ብዙ ነገር ይበላሽ ነበር ስለዚህ ከቁርአኑ ከሐዲሱ ቀደም ቀደም አትበሉ ሸሪዓ የሚያዛችሁን ተከትላችሁ ሂዱ ወለው ኢተበዐ አልሐቁ አህዋአሁም ለፈሰደት ሰማዋት ወልአርድ አላህ የእነሱን ስሜት ተከትሎ ቢሄድ ሐቁ በእነሱ ፍላጎት መሰረት ቢሄድ ሰማይ ምድር ይበላሽ ነበር በሰማይና ምድር መካከል ያሉ ነገሮችም ሁሉ ይበላሹ ነበር ነገር ግን አላህ ተባረከ ወተዓላ ለእነሱ የሚበጀውን አምጥቶ ነበረ ቁርአን ሐዲሱን ሸሪዓውን አብዛኞቹ ግን ፈሁም ዐን ዚክሪሂም ሙዕሪዱን አላህ ያመጣላቸውን መገሰጫ መመሪያ ቸላ ብለውት በልብ ወለድ በስሜታቸው በመሰላቸው ይጓዛሉ ዱንያ አኼራቸውን ያበላሻል ወላኪን አላህ ሐበበ ኢለይኩም ልኢማን ለሶሓቦች ነው ከዛ በኋላ የሶሓቦችን መንገድ ለሚከተሉትን ነገር ግን አላህ
ኢማንን እናንተ ዘንድ የተወደደ አደረገ ዲንን ተወዳላችሁ ወዘየነሁ ፊ ቁሉቢኩም ልባችሁ ውስጥም ኢማንን አገይጠው አሳመረው ኢማን እንድትወዱ እሺ እንድትሉ ህጉ እንድታከብሩ አደረጋችሁ አላህና መልእክተኛውን መታዘዝን መረጣችሁ አለ አንድ ሰው አላህና መልእክተኛውን መታዘዝን ከመረጠ ዲንን ከወደደ ወንጀል ላይ አይወድቅም ከላይ የተባሉ ነገሮችን አያደርግም አይቸኩል ይረጋጋ ነገሮችን ያጣራ ይሄም የሆነው መቼ ነው ልብ ውስጥ ኢማን ሲኖር ولكن الله حبب اليكم الايمان وزينه في قلوبكم ايمان ያለው በእውነት ልብ ውስጥ ነው ማለት ውጭን ከማሳመር በፊት ውስጥን በተቅዋ ማሳመር ያስፈልጋል ነብይ ደግሞ ሰለላሁ ዐለይሂ ወሰለም አተቅዋ ሁና ተቅዋ ወደዚህ ነው ተቅዋ እዚህ ነው ያሉ ሶስቴ ወደ ልባቸው አሳይታ ከዚህም ቁርአኑ ላይ حبب اليكم الايمان وزينه في قلوبكم ውጫችንን በኢማን ልብስ ከማስዋባችን በፊት ውስጣችንን በአላህ ፍራቻ ልናሳምር ልናነጽ ይገባናል ውስጥ አላህን ሲፈራ አካላትም አላህን ይፈራሉ እግር አላህ ወደማይፈቅደው ቦታ አይሄድም ያልሄደበትን ቦታ ሄጃለሁ አይልም መስጂድ ሳይሆን መስጂድ ነኝ አይልም ከተማ ውስጥ ያለ ክፍለ ሀገር ሄጃለሁ አይልም የማይፈልገውን ሰው ለመሸሽ ብሎ አይዋሽ ምላስም ያላየውን ያልሰማውን አይናገርም ጆሮም እንደዚሁ ልብ ግን ሲበላሽ ከተቅዋ ሲራቆት የሰውነት አካላት ሁሉ ያፈነግጣሉ وكره اليكم الكفر والفسوق والعصيان كفرا مكادا فسوق كبباد ونجلوچن مدافرن لمثالي مواشت والعصيان ككبباد بتاچ يالو كذا وچ يالو تغاكن ونجلوچن امصن بي باينتن ان انت زند يتتلى ادرج اولئك هم الراشدون يهن يتادلو يتمروا الناسو ناتشو يصنوا الناسو ناتشو حقن ميكتلو اوقو ميتغبروا الناسو ناتشو ኢማንን ይወዱ ኢማን ይተዋበላቸው ኸይር ይወዱ ኩፍርን ተባባድ ወንጀልን ተጋክን ወንጀልን ሚጠሉ እነዚህ ናቸው የተመሩዋል አላህ ይመራቸው ያቃናቸው ሰላ ይጃለና ሚኑ ኢማን ልቡ ላይ ተወዳጅ የሆነ ሰው ኢማንን መልካም ስራ ይወድ ኩፍርን ወንጀልን ሚጠላ ሰው ከላይ ባህሪው ከተነገረ ሰው ይለያል ማለት ለወሬ የሚቸኩል ያላጣራውን ያላየው የሚያወራ በግምት በጥርጣሬ ተነሳስቶ ሰው ሚጠላ ሰው ሚወድ ሰው ሚቀርብ ሰው ሚርቅ የሆነ ሰው የሚያደርገውን አያደርግም ውስጡ ላይ ኢማን ያለ ሰው ተቅዋ ያለ ሰው በባህሪ ይለያል መልካም ስራው ያስደሰተው ወንጀሉ ያስከፋው ሰው እሱ ነው ሙእሚን ተብሏል ሐዲስ ላይ فضلا من الله ونعمه ይሄ ሁሉ የሆነው ከላይ የተነገረው ኢማንን መውደድ መልካም ስራን መውደድ ወንጀልን መጥላት ኩፍርን መጥላት ወሬ ሲሰሙ ማረጋገጥ فضلا من الله ونعمه ከአላህ የሆነ ችሮታና ጸጋ አላህ የመረጠው ሰው የወደደው ሰው የጸጋዎችን ሁሉ ጸጋ የሰጠው ሰው ኢማን ይሰጠዋል ኢማን ይወዳል መልካም ስራ ይወዳል ለኸይር ይጓጓል ኸይር ነገር ሲገራለ ተወሶፍ ሲሰግድ ሐጅ ዑምራ ሲያደር ሰደቃ ሲሰጥ የተቸገረን ሲረዳ የተጣላን ሲያስታርቅ ብዙ ኸይር ስራዎች በእጁ ሲሳኩ ሲፈጸሙ ደስ ይለዋል ተሳስቶ ወንጀል ሲቀላቀልበት ያዝናል ይከፋዋል አንድ ሚሊየን ብር ከማጣቱ በላይ አንድ ቀን ሶላተ ጀማ ሲያልፈው ያዝናል የሐጅ ድር ሲያመልጠው ያዝናል ወንጀል ላይ ሲወድቅ ያዝናል فضلا من الله ونعمه والله عليم حكيم جيت الله كلنا واقينو يسوچن ሁሉ ሁኔታ ያውቃ ሂዳያ የሚገባው ማን ነው ይመረዋል ያገዘዋል ያገረለታል ጣማማው ማን ነው ያውቃል አላህ ዝም ይላል ቢመሩትም በተደጋጋሚ ቢያቃኑትም ቢመክሩትም አይመለሱም ሁሉንም አላህ ሰለም ያውቅ የያዘው መንገድ ያገረለታል ከሪፋዓ አዝዙረቂ እንደተዘገበው ከአባቱ እንዳስተላለፈው የውሁድ ዘመቻ ቀን ላይ ሙሽሪኮች ከነቢዩ ዓለይሂ ሰላቱ ወሰላም መለስ ካሉ በኋላ ያቺ አስቸጋሪዋ ሰዓት ካለፈች በኋላ ነቢዩ ዓለይሂ ሰላቱ ወሰላም ይስተውዋ ተሰልፈዋል ተስተካከላችሁ ቁሙ ጌታዬን ላወድስ ነው አሉ መቁሰል የአካል መቆረጥ መጉደል መራብ መታመም የነቢይን ትእዛዝ ከመተግበር ወደ ኋላ ማያስብላቸው ሰሓቦች ወዲያው ብድግ ብለው ተሰለፉ ከኋላቸው ከዛ በኋላ ነቢ ስላ ሰላም አላህማ አወደስ ጀመሩ አላሁመ ለከ ልሐምድ ኩሉ ጌታዬ ሆይ ምስጋናና ውዳሴ በሙሉ ያንተ ነው ሁሌም የተመሰገንክነ በድር ላይ አሸንፈን ነበር ሰባ ግድለን ሰባ ማርከን ነበረ ዛሬ ሰባ አጣን በዛው ልክ ብዙዎች ቆሰሉብን ሐምዛንም አጣን
እኔም ጥርሴ ተሰበረ፣ አካሌ ቆሰለ፣ ሰሐቦች የተደናገጡ ተበታተኑ፣ ሙሽሪኮች ፎከሩብን ከመሆኑም ጋር ለከል ሐምድ ኩሉ ሁሌም የተመሰገንክ ነህ፣ ሁሌም እናመሰግንሃለን። አላህ ሆይ ላ ቃቢደ ሊማ በሰጥተ፣ አንተ የዘረጋኸውን የሚሰበስብ የሚያጥፍ የሚያጠብ የለም። ወላ ባሱጠ ሊማ ቀበድተ፣ አንተ የዘረጋኸውን የሚያሰፋ የለም። አንተ ያጠመምከውን የሚያቃና የለም። አንተ ያቃናኸውን የሚያጠም የለም። አንተ ለከለከልከው የሚሰጥ የለም። አንተ ለሰጠኸው የሚከለክል የለም። አንተ ያራቅከውን የሚያቀርብ የለም። አንተ ያቀረብከውን ማንም ሊያርቀው አይችልም። አላህ ሆይ ወብሱጥ ዐለይና ሚን በረካቲከ ወረሕመቲከ ወፈድሊከ፣ ረሕመትህን፣ ችሮታህን፣ ስጦታህን፣ ሪዝቅህን ዘርግፍልና። የነቢይ ዱዓ ጦር ሜዳ ላይ ተቆም ገና የተመዘዙ ሰይፎች ወደ አፎታቸው ሳይመለሱ ደሞች ሳይቆሙ اللهم اسالك النعيم المقيم الذي لا يحول جيتاي هوي قام يهونه ما يتفى ما يوجدن تلقا طيقهالو الله هوي بشجر غزي باطوس غزي حفتن بفراز غزي سلامن طيقهالو الله هوي ك مسطعني نغروش كفاتنا ادغا غدات بانت تطبقالو اللهم اني اعوذ بك من شر ما اعطيتنا ከሰጠህን ነገሮች ክፋት ጉዳት ባንተ ተጠበቃል። የተሰጠህ ነገር ሁሉ ላንተ መልካም ነው፣ ጸጋ ነው ማለት አለ። ሀብት ሲመጣ ኩራት ይመጣል፣ እንቢባይነት ይመጣል፣ በዱንያ መታለል ይመጣል። ስልጣን ሲመጣ አቋም መልቀቅ ይመጣል፣ ነገሮችን ከሚገባው በላይ ማለሳለስ፣ ሰው ምለኛል ማለት፣ ስልጣን እኔን ያሳጣኛል ብሎ ማይገባ ውሳኔን መወሰን ይመጣል። ስታገባ መጥፎ የትዳር አጋር ገጥሞ አብሮ ሸር ይመጣል፣ በላ ይመጣል፣ ሐላል ሐራምን ቸላ ማለት ይመጣል። ከዚህ ከምሰጠን መልካም ነገሮች አብሮ ከሚመጣው ክፋት ሸር አደጋ ባንተ ጠብቃለሁ፣ ጠብቀን። ከከለከልከን ነገር ሸርም ጠብቀናል። አንዳንዴ የፈለጉትን ሲያጡ ሰዎች ያን ነገር አለማግኘታቸው ችግር ያመጣባቸው፣ ችግር ውስጥ ያስገባቸዋል። የከለከልከኝ ለኸይር ነው፣ ለአንተ አያስፈልግም ብለህ ነው፣ ጊዜው አይደለም ብለህ ነው። ስለዚህ እኔ የምፈልገው ነገር አለ፣ አንተ ግን ለጊዜው ከልክለኸኛል። አንተ ከከለከልከኝ እኔ ከምፈልገው ነገር ሸርም ጠብቀን። اللهم حبب إلينا الإيمان هذا محل الشاهد ወዘይንሁ ፊ ቁሉቢና፣ አላህ ሆይ ኢማንን እኛ ዘንድ የተወደደ አድርግ፣ ኢማንን ልባችን ውስጥ አጊጥልን፣ አሳምርልን። ወንጀልን ከመውደድ ይልቅ ኢማንን እንድንወድ አድርገና። ሃዳ የድዑ ቢሂ ረሱሉላህ ሰይዱ ልሙእሚኒን አፍደሉ ልኸልቅ አጅመዒን፣ የፍጥረታት ሁሉ አለቃ፣ የሙእሚኖች ሁሉ ራስ ቁንጮ። ሐብብ ኢለይና ልኢማን ይላል፣ ኢማን እንድንወድ አድርገን። ተግባሩ ሶላቱን፣ ጾሙ፣ ዘካው፣ ሴት ልጅ ሒጃቡ አሉ መጀር። ወንጀልን ደግሞ እንድንጠላ አድርገን፣ ኩፍርን፣ ፍሱቅን፣ ዕስያንን እንድንጠላ አድርገን። ወጅዐልና ሚነ ራሽዲን፣ አንተ ከመራሃቸው ካቃናሃቸው ጽናት ከሰጠሃቸው ባሮችህ አድርገን። አላሁመ ተወፈና ሙስሊሚን፣ አላህ ወይ ሙስሊም አድርገህ ግደለን፣ እስላምን አታሳጣን መጨረሻ ላይ። ወአሕይና ሙስሊሚን፣ ሙስሊሞች አድርገህም አኑረን፣ ምንቀላቀል አታድርገን። ስንኖረን ሙስሊም አድርገህ አኑረን፣ መጨረሻ ላይ ስንሞተን ሙስሊም አድርገህ ሙተን። ወአልሒቅና ቢሷሊሒን፣ ከደጋግ ባሮችህ አገናኘን፣ ወደ እነሱ ደረጃ ከፍ አድርገን። ገይረ ኸዛያ ሳንዋረድ፣ ወላ መፍቱኒን ሳንፈተን። እንተብህ ያገባ ሃዳ ዱዓ የድዑ ብሂ ረሱሉላህ ላኪነሁ ዩዐሊሙኒ አንተ ዩዐሊሙኒ አና ወኢያክ። አላሁመ ጌታ ሆይ ቃትል ልከፈራ አለዚነ ዩከዚቡነ ሩሱለክ፣ መልእክተኛህን የሚያስተባብሉ ከአንተ መንገድ ሰውን የሚያግዱ የሆኑ ከሃዲዎችን አንተው ግደላቸው፣ ጨርሳቸው። ከአንተ ዘንድ የሚመጣ ስቃይን፣ መከራን አውርድባቸው። አላህ ሆይ እጃቸው ላይ መጽሐፍ ያለ ሐቅን ያወቁ የካዱ መንገድ የዘጉን አንተው ተበቀላቸው። ኢላህ አልሐቅ አሉ መጨረሻ፣ የሐቁ ጌታ፣ የእውነቱ ጌታ። ይህ ትልቅ የሆነ ዱዓ ልናሐፍሩ፣ ሁሌ ልንደጋግሙ፣ የተለያዩ ጉዳዮችን የሚዳስስ ዱዓ ነክተፊ ቢሃዘ ቀድር። ለዛሬ የዚህኛው መካና በቀጣይ ደርስ ቀጣዩን አንቀጽ እናያለን። የሱረቱ አልሑጁራት አንቀጾች እያንዳንዳቸው መድኃኒት ናቸው። የሱራዋን ርዕሶች የምንዳስሳቸው ጉዳዮችን አስመልክተን ስንናገር ከሱራዋ ነጥቦች አንጻር ሱረቱ ኢስላህ አልሙጅተማዕ ብትባል ይገባታል። እንደ ስያሜ፣ እንደ ተፍሲሪ የተፍሲር ስያሜ ማለት ነው።
عند موضوع ماله تفسير واقعوج سلفن وخلفا عند السوره وش تجماري سوره السيامي وش ستوا عند السوره حياة أسر أسرام تسمد لدي سمع الله በቁርአን በሐዲስ ተነገራቸው በሐዲስ ተነገራላቸው ሰሃቦችን የሚታወቁበት ስም አንድ ከመሆኑ ወይም ሁለት ከመሆኑ ጋር ማለት እዳቺ ሱራ እንዲሁ በሽኮላ ቃል በቃል ተቀርቶ የሚታለፍ ሱራ አይደል ቁስላችንን የሚያክም ሱራ አንዲትን አንቀጽ አስፈላጊ ከሆነ አንድ ወር ልንማር እንችላለን መቀራት ያለበትም በዚህ መልኩ ነው በዚህ መልኩ ሲቀራም ነው ቁርአን ለውጥ ሊያመጣ የሚችል ሊቀይረን የሚችል ዝም ብለህ ያነበነብክ ከመሄድ አንዲትን ሱራ እየደጋገምክ አንዲትን አንቀጽ እየከረርክ ማደርህ የተሻለ መዋል የተሻለ ሁሉም ቁርአን መድኃኒት ከመሆኑ ጋር በጊዜው ላለብህ ችግር መታከመህ ሱራ እቺ ሱራ ትሆን እቺ አንቀጽ ልትሆን ትችላለች እቺን እኛን የምትመለከተን ሱራ አንቀጽ ስናገኝ በደንብ ይዘን መድኃኒቱን በታዘዘልን መሰረት አላህና መልእክተኛው ባዘዘልን በላኩልን መሰረት ልንወስድ ልናጣጥሙ ለውጡን ልንፈትሸው ይገባል በዚህ መሰረት ሱረቱል ሑጁራት ያንዳንዱ አንቀጽ ከመጀመሪያ እስከ መጨረሻ እኛን የሙእሚኑን ጉዳይ የኡማውን ጉዳይ የሙስሊሙን ጉዳይ የኡማውን ጉዳይ ሚዳሶች ስለሆኑ ረጋ ብለን እያስተነተነን እየተነተነን ልንማማራቸው የሚገቡ አንቀጾች ናቸው። ለዛሬ እዚህ እናብቃና በዛ ያሉ ጥያቄዎች አሉ፣ ባለፉት ሳምንታት ያልተመለሱ የተወሰኑትን እናያለን። በተማርነው በሰማነው የምንጠቀም አላህ ያድርገን፣ ጠቃሚ እውቀት አላህ ይጨምርልን፣ በቁርአን በሐዲስ አደብ تعدبوا كم من رضا رفع على الجنة إنه على كل شيء قدير ومن إجابته جدير والله تعالى